ጤና ይስጥልን መርሳ ከተማ እንገኛለን በጠዋት ተገኝተናል 5 ሰዓት አካባቢ ማለት ነው ታሳ 9/2014 ዓመተ ምህረት መርሳ ከጁንታው ነፃ ሆና በከፍተኛ ደስታ ውስጥ ያሉ ማህበረሰቦችና ያለን የነፃነትን ጣዕም ያያየን ነው ፊት ለፊት እንደምትመለከቱት እንጀራ ላገኙት ሰው ሁሉ ያበሉ ብርቱካን የመሳሰለ ነገር ለወታደሩ ላገኙት ሰው ሁሉ ያበሉ ይገኛሉ ወሎዬዎቹ ጓደኞቻችን የተደፈሩ ሴቶች አሉ ወንዶች ባይናችን ያዩ ወንድሞቻችን ተገለዋል አባቴ ስሞትን ይገሩንና የሆነውን ነገር ያዩትን ነገር ይንገሩ ስማ አገሩ የታመሰ የተቀጠቀጠ አባወራው ቁጭ ብሎ ሴትዮ የተገረፈች እየተደረገች እንዴት ነው ያየነው ይዛር ጁማአ ቀን ስድስት ሬሳ ሳይሰገድበት ምስልም እንደወክ ሳይሰገድበት የቀበረ ቀውሳቸውን የተገነዘብኩት እሰው ቦታ ገብተው ትግራይ ተሸነፋለች ማለት ነው እንደገና እቺን ታላቅ አገር አንድ ቁራጭ ጨርቅ ያንድ ክልል ቁራጭ ጨርቅ ይዘው 27 ዓመት የመሩን እንህና በሩ ወይ የደነገኩት ላለፈው 27 ዓመት ነው እንጂ ለሚመጣው አይደለም ደንግጫለሁ 27 ዓመት ስኖር መሪያል ተናይስተልል ሊብሶ ሰሜን ወሎ አካባቢ ንገኛለን ነፃ ነው አካባቢው በአጠቃላይ ከውጫሌጅ ድረስ ከመንመጣ ምናየው ድልና የሸሸ የወያኔ አጠቃላይ የሸሸበትን ስሜት ነው ምንመለከተው ሊብሶ ንገኛለን ሊብሶ ደግሞ የዛሬ 15 ቀን ታላ ጀብዱ ተፈጽሟል ሂሳብን ከፍላለን ነው የሚሉት የወሎ ህዝብ የሚያቀው ሂሳብ አለ ማሽ ያለው ቃባጫ ታደለም ሲሻር የለም እንደ ጀግኖ ተወቶ አገር ማስደብር አባትናት ማስከበር ነው ባለ ሽርጦቹ ንገረኝ የተለየ ጀብዱ ፈጽመው አይቻሉ ማለት ባለ ሽርጦቹ ስለነሱ እና ስለመከላካያ በእውነት እኔ ተናግሬም ላዴማው አልችልም ሰላም ጤና ይስጥልኝ የተወደዳችሁ ቻናላችን ቤተሰቦች በቅድሚያ የኢትዮጵያ ጥምር ኃይሎች ላስገኙት ድል በድጋሚ እንኳን ደስ አላችሁ ለማለት እንወዳለን በተከታታይ ከግንባር አካባቢዎች ያልተሰሙ መረጃዎችን የሚያደርሱን ዘጋቢዎቻችን አሁን በመርሳ ግንባር ተገኝተዋል በመርሳ ያለው ህዝባዊ ደስታ ስሜት ምን ይመስላል? ህዝቡ ለመከላከያና ለአማራ ክልል ኃይሎች ያደረገው አቀባበል እንዴት ያለ ነበር የሚለውን ጨምሮ በከተማው ያለውን አሁናዊ ድባብ ቁልጭ አርጎ የሚያስቃኘን መሰናዶ ልከውልናል። ይህንኑ መሰናዶ አስከትለን የምናቀርብላችሁ ሲሆን በቀጣይም ከዚሁ ከወሎ ግንባር ባለሽርጡ ሐሰን ከረሙን ጨምሮ ሌሎችም ጀግኖችን በሌሎች ቪዲዮዎች እንደምናቀርብላችሁ ለማሳወቅ እንወዳለን። ላይክ፣ ሼር እና ኮሜንት እያደረጋችሁ ድጋፋችሁንና አብሮነታችሁን ግለጹልን። እስከፍጻሜው መልካም ቆይታ መርሳ ነፃ ወጣችበት ቀን ነው የሰዎችን ስሜት ማየት እጅግ በጣም ደስ ይላል የነፃነትን ጣዕም ማጣጣም ነው ፊት ለፊታችን ምን መለከታቸው አባት ሁሉም ሰው በደስታ ስሜት ውስጥ ይገኛል ያዩትን የከፈሉትን ዋጋ ሁሉ አውግተውናል ያሳዝናል አምስት ወር አስቀያሚ እንደነበረ ማየት ተችሏል በዚህ ቻፍታ ውስጥ ይሄንን ካየው 3 2 4 5 6 ቀን ሳምንት በቀመጥ እንዴት ለታመም እንደምችል አላውቅም ብቻ አስቀያሚ ስሜት ነው በሃይማኖታቸው ላይ አደጋ ያደረሰባቸው ሰዎች አሉ በሴትነታቸው ላይ አደጋ ያደረሰባቸው ሰዎች አሉ 9 ሰው ተመቶ አንዱ ብቻ የተረፈ ሰው አግኝተናል ብቻ ያልሆነ ነገር የለም እሱን ሁሉ ተጋርተናቸዋል እስኪ ምን ከታተል ይሆናል እስኪ አንድ አባት አሉ ፊት ለፊታችን የምትመለከቷቸው እሳቸውን ስማቸውን አንዴ እንጋራና እስኪ ሚሉን ነገር ይኖራል አባቴ ስሞትን ይንገሩንና የሆነውን ነገር ያዩትን ነገር ይንገሩ ስማ አገሩ የታመሰ የተቀጠቀጠ አባወራው ቁጭ ብሎ ሴትዮ የተገረፈች እየተደረገች እንዴት ነው ያየነው ምንም ቤትም የለ ሰውም የለ አንድ ቀን ይዛር ጁማአ ቀን ስድስት ሬሳ ሳይሰገድበት ምስልም እንደወክ ሳይሰገድበት የቀበር ነው ተወኩ ከ30 የማያንስ ጁማአ ቀን ያለቀው ወረዳ ነው ሀይክ የጁማአው እና ምንም ወዲህ ኋላ ወደፊትም ቅጥቅጥ አርገውን ሄዱ ወደፊት 30 አመት ቀጠቀጡና እንደገና አሁን ደግሞ መጡና ቀጠቀጡና መንግስቱን አናገኘው አንጮህ ሄይ ማከለ እናንተው ቢጤ ከዳይባላል ጠንካራ ሁኑ ለኢትዮጵያ ብላሽ ቁም ብርትሉ አላህ ይቆምላችኋል ለጥቆ መንግስቱና በያገሩ ሀብታም ሆኖ ተቀምጦ ኢትዮጵያ ሪሃታውና አለች አብይ ብቻ ነው የሚዋጋው እና መጠንቀቅ አለባችሁ አሁንም እሱ ይገድፋችሁ ጅንጆሮ ውሻ የገባ በጅንጆሮ በጋላ አርጋቸው ረግመናቸዋል መቼም ኢትዮጵያ እርግማኑ ነው ጫቱ ነው ዱአው ነው አመድ አላህ እኔ የጠፋው ንብረትና የወደመው እንዳለ ሆኖ ህብረተሰቡ የሚለው ነገር እንዳለ ሆኖ
እኔ የፖለቲካ ቀውሳቸውንና የጦርነት የፖለቲካ ቀውስ ካለ የጦርነት ቀውስ አለ። ቀውሳቸውን የተገነዘብኩት እሰው ቦታ ገብተው ትግራይ ተሸንፋለች ማለትና እንደገና እቺን ታላቅ ሀገር አንድ ቁራጭ ጨርቅ ያንድ ክልል ቁራጭ ጨርቅ ይዘው በመኪና ያወለበለቡ ያገሩትን የማይወክል ባንዲራ በመሰረቱ ያን ሲመጡ ቀውስ መሆናቸውን እኔ እንደው ትንሽ በተማርኩ ባነበብኩት ያሳዘነ ነገር ቢኖር ሰራዊቱ ቀላል ነገር ነው ዝም ብሎ ሚላክ ነገር ነው ጁን እየታዘም ይመጣ መሪዎቹ 27 አመት የመሩን እነህ ናበሩ ወይ የደነገኩት ላለፈው 27 አመት ነው እንጂ ለሚመጣው አይደለም ደንግጫለሁ 27 አመት ሲኖሩ መሪ ያል እንደው ቢያንስ ቢያንስ አንድ ቁራጭ ጨርቅ አስተክተው ትልቂቱን ባንዲራ አውርደው እንደገና በየህንጻው ላይ ትግራይ ታሸንፋለች ብሎ እንደገና ሲጨንቃቸው ደግሞ ያማራ ዙጋር ጠብየለን ወጎናችን ተሰለፈ የሚለው ዛሬ ያወሩትን ነገ ሌላ ነገ ሌላ ሲያሸንፉ የሚናገሩ ሌላ ሲሸነፉ የሚናገሩ ሌላ በጣም የሚያሳዝን ነገር እኔ ያዘንኩት በመሪዎቻቸው ሰራዊቱማ አንድ ጊዜ ታፍኖ መጥቷል አያቅም በጋርገው ነው ያሳደጉት እኔ የገረመኝ 27 አመት የፖለቲካ አመራር ልምድ አለን ብለው ዓለም አቀፍ ዕውቅና አለን ብለው ዓለም አቀፍ ዲፕሎማሲ የሚታወቁ ሰዎች ነን ብለው እንደገና በውጊያም ልምድ አለን ብለው በወረደ ደረጃ ዝክልል ገብተው ማያታችን ጣም አሳዝሮኛል ንቃቸዋቸዋል በጣም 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 እኔ 27 አመት ባለፈው ለገዙት ነው የቆጨኝ ምን ይሏችሁ ነበር አባዬ ምን የማይሉት ነገር አለ ዝም ብሎ ምን የማይሉት ነገር አለ የማይሉት ነገር የለም ደግሞ ርካሽ ነገር ውድ ነገር ካልሆነ በቀር ሲያውቁ ሲያነቡ እኮ ነው አንድ ነገር የሚነግሩህ እንጀራ ይለምኑሃል ከፈለገ ይነጥቁሃል ከፈለገ መታወቂያ ብሎ ሌላ ነገር የለህም እንዴ ብሎ ብር መዞብ ሌላ ምን ሌብነት ነው እቃ የሚፈልጉትን ይጫናሉ የማይጫናቸውን ስብር ያደረጉት አሁን ለምሳሌ እዛ እንዲህ መኪና ይታል ሊወጡ ሲሉ ትናንትና ማታ ነው ያቃጠሉት ምቀኝነታቸው አሁን ይሄ መኪና ተቃጥለን አማራ ሊደህይ በዚህ በጣም ያሳዝን ነገር ነው ጣና ይስጥልን ሊብሶ ሰሜን ወሎ አካባቢ እንገኛለን ነፃ ነው አካባቢው በአጠቃላይ ከውጫሌጅ ድረስ ከምንመጣ ምናየው ድልና የሸሸ የወያኔ አጠቃላይ የሸሸበትን ስሜት ነው የምንመለከተው ሊብሶ እንገኛለን ሊብሶ ደግሞ የዛሬ 15 ቀን ታላቅ ጀብዱ ተፈጽሟል እዚህ ህዝቡ ብቻውን ረጃጅም የወያኔ መኪኖችን አውድሟቸው አቃጥሏቸው ዛሬም ድረስ እየጨሱ ይገኛሉ በጊዜው ቦታው ላይ የሆነውን ነገር ያዩ ሰው አግኝተናል እሳቸው ቀጥሎ አንዳንድ ነገሮች ይነግሩናል እንዴት አሉ ጋሼ የሰሜን ወሎ ግዛት እቺ ቀበሌ የሀብሮ ወረዳ ቁጥር 14 ሊብሶ ትባላለች ይቺ ቦታ ላይ ብዙ ጀብዱ ብዙ ህይወትም ብዙ ቤትም ወድሟል አልቋል ተዘርፏል ልክ የዛሬ 15 ቀን ከመሽቱ 2 ሰዓት ሻርብ ላይ ነው 2 ሰዓት ሻርብ ላይ ከታች የመጡት የኛው ሰዎች አካል የሆኑ መንገር በመዝጋት ይሄን መኪና አውድመውታል ከዛ በመቀጠል የዛሬ 15 ቀን ቅዳሜ 9 ሰው ሙቶብናል ለቦታው መዕበር እንኳን ባልቻልንበት መንገር ላይ ግራና እየወሰርን ጎራርባ እየወሰርን ግማሽ ጎራርባ ግማሽ ግራና ቀብረናል እሁድ ጧት ይዝብየት ተቃጥሏል ይሄን ያቃጠለው ያ ህዝብ ነው በማለት አሰቃቂ ጭፍጨፋ ቤት ብዝበራ ተደርጓል ባዶ ነው ቤቱ በሙሉ መፈተሽ መታየትም ይችላል 9 ሰው ራስ የቻለ ገበሬ አርሶ አደር ገበሬዎች ናቸው የሞቱብን በቀበሌያቸው በቀያቸው ሳይቀበሩ በሰው ሀገር ክልል ላይ የተቀበሩ መሆናቸውን የቲም ጥለ የሄዱት ብዙ ልጆች ብዙ አዛውንቶች ብዙ ሽማግሌ በዱላ ያልተደበደበ ሽማግሌ አዛውንት የለም አልሐምዱሊላህ እንኳን መጣችሁልን ለዲል እንኳን አበቃን አሁንም ወደፊትም ከእናንተ ጋር ነን አመሰግናለሁ መቼ ነው እቺ ሰፈር ሊብሶ በነጻነት የወጣች በእኛ ሰራዊት እጅ የወደቀች ዛሬ ማን ነው ቀን ተሳስ ዛሬ 9 ቀን ልክ በቃ ትናንትና ማለት ነው በስምንት ማለት ነው ማታ ጀምሮ ጉዞውና ድል የተጎናጠፈው ትናንትና ነው አፈረጣጣቸውን ይንገሩኝ እስኪ አፈረጣጣቸው በጎራርባ ክልል ነው በብዛት የመጡት የህብት የገበሬ እዱንያ ፍየል በግ እየታረደ ሲበሉ ስጋ ድረስ ጥለው ነው የሸሹት ያረዱትን ስጋ በመጣል ቀጥታ ከአባይ ተራራ በመውረድ ይቺን ጎራርባን ዋጃል የምትባለውን ተራራ ይዘው ለይማንን አድርገው አቋርጠው በዚህ ሲሮጡ ድክመት በጣም በለሶ ጭምር ነው ያለቀሱ የሮጡት ፍንጠዛቸው እንኳን ይሄን ያለ መሳሪያ ቢኖርም ማስቀረት የምንችል ጉዳይ እንደዛን ሰዓት መኪናው ላይ የነበሩት የወያኔ ሰራዊት አባላት ሲጨፈጨፉ ሲመቱ ሲቃጠል እርሶ የት ነበሩ ከዛው አካባቢ ነው እንዴት ነበር እሱን ነገር እስኪ
እሱን ነገር በጠቅላላ ድንጋጤ ስለነበረ በእውነት የዛን ሰዓት ሁላችንም ሲቪል ነን ድንጋጤ ሽሽትም አለ ሀይ ላይ ብዙ ሰዎች ከነሱ አካሎች ሙተዋል እሳትም ተቃጥሎ የተጓፈው የቀበሩት አለ የወሰዱት አለ ወደ 7 ነው 9 ሰው አካባቢ እንደሞተ ነው ዘይነሱ አካል በዛን ወቅት ማለት ነው ለሊት ነው ድንብርብር አለ በቃ ውጊያው የተጣጣፈ ውጊያ ነው መርስና ሁሉ ነገር አለ ምንም ያለ ፍርሃት ዲሩን ተጎናጥፈው እነሱም ወጥተው ሄደዋል ልጆቹ ማለት ነው ያደረጉት ድርጊት ክልላችን ዞናችንም ቢያለ ነው ትጥቅስተን ያለው ስንያል ስንለምኑረን ነው ያስበላንም ያዘረፈንም አሁን ወርፍት ወጣቱ ዝግጁ ነው በቃ ተዘጋጅተን ያለ ነው በጣም ደስ ብሎናል ጠና ይስጥልን መርሳ ከተማ እንገኛለን በጠዋት ተገኝተናል 5 ሰዓት አካባቢ ማለት ነው ታሳ 9/2014 ዓመተ ምህረት መርሳ ከጁንታው ነጻ ሆና በከፍተኛ ደስታ ውስጥ ያሉ ማህበረሰቦችና ያለን የነጻነትን ጣዕም ያያየን ነው ፊት ለፊት እንደምትመለከቱት እንጀራ ላገኙት ሰው ሁሉ ያበሉ ብርቱካን የመሳሰለ ነገር ለወታደሩ ላገኙት ሰው ሁሉ ያበሉ ይገኛሉ ወሎዬዎቹ እንኳን ደስ አለ እንኳን ተገናኘን ስምን ንገረን ሁሴን ኢማም ባለሆኝ የመርሳ ኗሪ ነኝ በጣም ነው ደስ ያለኝ ከጁንታው ነጻ ስለሆነ ይሄና ሆነ ያለንበት የደስታ ድባብ በጣም ለየት ያለ ነው በጣም ከአራት ወርና ከአምስት ወር በላይ አግኝተነው ማናቀው ደስታ ነው ያገኘነው በጣም ደስ የሚል ነው አሁን ያለነው የሰራዊታችንንም እንደግፋለን እስከ ህልውናችን ድረስ እናረጋግጣለን ሁሉንም ነገር ሁላችንም በሞራል እንነሳለን ሁላችንም ለሰራዊታችን ደጀነታችን እናስመሰክራለን ሁሉንም ነገር ያለውን ነገር የኢትዮጵያ ሰራዊት ሁሉም አንድ ላይ እንዘምታለን ሁላችንም አሁን ሰላማዊ ሆነናል በጁንታው ነጻ ሆነናል ደስ ብሎናል ይቀጥላል ድሉ እስከ መጨረሻው ለሰራዊታችንም ምግብ ያቀርብን እና በላለን ሁሉንም ነገር አለን እንላለን ለኢትዮጵያ ህዝብ ሁላችንም አለን አዎ አለን ሁላችንም አለን እና መሰግናለን እንጀራውን በራስ ፍላጎት ነው ያመጣው አዎ ማንንም ሳይነሳሳን በራሳችን ፍላጎት እሱ ወንድሜና እኔ ባንድ ሆነን ነው ያመጣነው በጣም ደስ የሚል ነው ሰራዊታችንም እየገሰገሰ ነው ድሉ ወደፊት አሁንም ወደ ኋላ ማለት የለም ጁንታ መቼ ፈረጠጣ ከዚህ ጁንታ ትናንትና ነው የፈረጠጠው ትናንትና ከ6 ሰዓትና ከ1 ሰዓት ተጀምሮ እየወጣ ነው ያለ እስካሁን ድረስ አልቆመም ወደፊት ይቀጥላል አሁንም ድሉ አይቆምም ይቀጥላል ነገር የለም ብቻ ግን ያው ጓደኞቻችን የተደፈሩ ሴቶች አሉ ወንዶች ባይናችን ያዩ ወንድሞቻችን ተገለዋል ወንድሞቻችን በሙሉ ተገለዋል የሉ ተደብድበዋል ሴቶችም በውሃ ወንዝ ተጠምተን እያርን ወንዝ እያለ ውሃ ልንቀዳስና አውርጭ ጎማሽን እያሉ ይደፈሯል በቃ ስቃይ እኔ እንደነዚህ ያለ መንግስት ትንሽ ከተጋፋ ዝም ብሎ መጋፋት እንጂ ያለበት ህዝብን እንዴት በቃ ህዝብ ምን አረገ ምንም የማያውቅ እኮ ነው ፖለቲካ የሚያቅ ነገር የለው እኔ እንደነዚህ ያለ አይጨማለ ምንድነው ያስተማሯቸው እሺ እነሱ ምንድነው ያስተማራቸው ሴት ዲፈሩ ወንድ ግዴሉ ህዝብ ግዴሉ ነው እንዲያላችሁ አማራ በቃ አማራ በስመ አማራ ያለ ነው ይገደሉ መከላከያ ሰራዊቱ ነጻ አውጥቷቸዋልና ለሱ ምትዩ ነገር ካለ በጣም ለመከላከያችን እኔ ራሱ በቃ ዛሬ ሁሉንም በስማቸው ደስተኛ ነኝ ሁሉንም እንደው እንኳን ደስ አላልን በቃ እነሱ እንኳን ገቡልን እኔ ማረገው በቃ ማረገው ማመሰግነው ምንም ልበላቸው ከአቅማችን በላይ ነው ደስታችን እነሱ በመኖራቸው አንቺ በግልሽ አስቀያሚውን ጊዜ እንዴት አለ እኔ በግሌ በቃ ዲያገለ ስህር ነው የኖርኩት ባሌ በጥይት ተመትቷል ታፋውን ብቻ አልሐምዱሊላህ አልሞተም ህይወቱ አለልኝ ከዛ ነብሰ ጥሮች ራሱ እየታፈኑ ልጆቻቸው ሙተዋል በግፊት ሙተዋል በብዙ ነገሮች ስቃይ አልፎብናል ግን ዛሬ ፀሐይ ወጣልን በመከላከያው ሰራዊት ድል ለሀገራችን ብዙ መታወቂያቸው ሰዎች ሞቱ አዎ ሙተዋል እህቶቻችን ተደፍረዋል በሙሉ ተደፍረዋል እኛ ከቤታችን ተፈናቅለናል ገንዘባችን ተዘርፏል በቃ ምን ነው ንብራቱን እየወሰደ ባልገደለን እንደዚህ ብርሃን ሲሆን ያልፈልነ ነበር ወጣቶች ተደፍረዋል አንድ ሴት ለሰባት ለአስር አሃያ ያሉ ይሳደባሉ እነሱ ቋንቋቸው ነው ግን የእንስሳ ስራ ይሄ ነው እኛ ምናቀው አንዲትን እንስሳ ብዙ ሆነው የሚጠቁት እንስሳ ናቸው ስለዚህ እነሱ ናቸው እንስሳ እነሱ ግን በኢትዮጵያዊ ናቸው ለማለት በጣም ከባድ ነገር ነውና እንዲህ ካይሎች ምን አረጋቸው ቢባል የወሎ ህዝብ ምንም ያረጋቸው ነገር የለም የገዛ አትክልትህን የገዛ ማንጎህን አንዲት እነሱ ከበው ይበሉ የመርሳ አትክልት ሀገርናት ወይም የብርቱካን የተለያየ ነገር የገዛ ቲኒህን የገዛ ብርቱካንህን አንዲት ለመብላት እነሱን አስፈቅድህ ካልሆነ አትነካም እረፍ ነው የሚልህ የሰራው ምግብ ለልጆች ካለች አንዲት እናት የሰራው ምግብ ላይበሉትም ይደፉታል በልተው ለልጆች እንኳን ትንሽ ተውልኝ ካለች አይተውላት በርበሬና ሽሮን ይደፉታል በርበሪውን ነቅለው ዛፉን
ምን አለ ፍሬውን በልተው ቢተውት ድጋሜ እንዲያፈር እንዲያፈር ዛፉን ነቅለው ነው የሚወስዱት። ለምን አላማ መጣን ይሏቸዋል። ለምን ለተላቀን ትግራይ ለመገንባት ተወረን ነው የሚሉት። ሂሳብን ከፍላለን ነው የሚሉት። የወሎ ህዝብ የሚያቀው ሂሳብ አለ? ምንስ ሂሳብ አላቸው? እነሱ ይሄን ሂሳብ ይከፍሉታል ወይ ነው? ካወቀ እኔ ለወሎ ህዝብ አሁን የምነግረው አልተደራጀሁም እያለ አያገባኝም ጦርነቱ እኔ ፖለቲካ አይደለሁኝ ተዋጊ አይደለሁ እያለ ይሄ ግፍ በእኛ ላይ ደርሷል። አይቶታል። ሁሉም ተጠቂ ሆኗል። አሁንም በእኛ እኛ ስለ አመራር ጋር የሚያገናኝን ነገር የለም። ተደራጅቶ ራሱን ነፃነቱን ማስከበር ይኖርበታል። እኒህ ኃይሎች ድንበራቸው ሄዱ ተብሎ መመለስ የለበት። መንግስት ይመለስ። ምናልባት የፖለቲካ ተጽዕኖ ቢደርስበት ህዝቡ ራሱ እኔ ተመለስ ብትለኝ አልመለስም። እኔ መጀመሪያ ቀድሞ 15 ዓመት በፊት የመከላከያ አባል ነበርኩኝ። አሁንም እገባለሁ ብል አይሆንም ተብዬ ነው፣ አልፈልግህም ተብዬ ነው ሀጉዳቴ የተነሳ ማለት ነው። ግን አሁን በቻልኩት ነገር እሄድ ያለሁ እንጂ ተመለስ ብባል አልመለስም። ብዙ ቤተሰብ አጥቻለሁ። በገጠር ቆላማ ህብረተሰብ ነው፣ ባለሽርጦቹ ነው ተወልጄ ያደግኩት። 15 ዓመት ወዲህ ነው መርሳ ነዋሪ የሆንኩት። ስለ ባለሽርጦቹ ንገረኝ። የተለየ ጀብዱ ፈጽመው አይቻለሁ። ባለሽርጦቹ ስለ እነሱ እና ስለ መከላከያ በእውነት እኔ ተናግሬም ላደማው አልችልም። ነገር ግን ወሎን አይደለም ድፍን ኢትዮጵያን መላው ኢትዮጵያን ይወክላል። የነሱ ጀግንነት ወክለው ታግለዋል። ሁለት ወር ተዋግተዋል። ከሁለት ወር በላይ ተዋግተው ተገፋፍተው ወጡ። በምንም አቅማቸው በላይ በሆነ ኃይል ሆኖባቸው ብቻ ሌላም ችግር ሊኖር ይችላል ወጡ። ሁለት ወር ሙሉ በመሳሪያ ይመጣጠኑም። እነሱ ተራ ክላሽ ብቻ ነው መሳሪያቸው። በስናይፈር በመትረየስ በዲሽቃ በሞርተር በመርፌ በታገዘ በታንክ በታገዘ ሲወጋቸው ጁንታው ያን ተቋቁመው ሁለት ወር አግደውታል። መከላከያ ከኋላ ነው፣ እነሱ ከፊቱ ነው። እና ስለ ባለሽርጦቹ ተነግሮ አያልቅም። የሚገርምህ እየተዋጋ ሰውየው እየተዋጋ ሌላው ከኋላ ሆኖ አብሽር እንጂ መሆንህ ነው ቆም አልክ እኮ ነው የሚልህ። እስከዚህ ድረስ ነው ሞራላቸው። እኛ ግን ስበብ እያደረግን እኔ ተዋጊ አይደለሁ መሳሪያ የለኝ ትጥቅ የለኝ እያልን እንትን የምንለው ይሄ ፈሪ ነኝ ብንል ነው የሚሻለው። አየኑ በቃ ይሄን ሂሳብ አየኑ። በቃ ቅኝ ግዛት እኮ ምን ችግር አለው? ከቅኝ ግዛት በላይ የሆነ ነገር አልፎብናል። መርሳ ላይ አይታችሁታል ሁሉንም ነገር። ሀዚህ ያየ ይፍረድህ ነው። ስለዚህ አሁን እኔ ህዝቡም ቢሆን ተዘጋጅቶ ወጣቱ አሁን መጥቶ ማደነጋገር ምናምን አካባቢ የሚል ወጣት አይደለም እንፈልገው እንግባ ብሎ በቃ ተነሳስቶ መግባት በተለይ እስልምናን በጣም ነው የሚጠሉት። የሚገርምህ ሴቶችን በጣም የሚያጠቁት ሂጃቢስትና ኒቃቢስትን ነው በጣም ፈልገው የሚያጠቁት። ሌላውን ይተዋሉ እያልኩ አይደለም፣ ግን በጣም በጣም አውቀው በቃ ዘረፋ ትጠላለህ። ምንም ነገር አሁን ብክት ገባ ሴቶች የሚያበሉት ለዛሬ ቢኖራት ለነገ የላትም። ስለዚህ ዶሮ፣ ሹሮ፣ በርበሬ፣ አዝመራ የለም። ፍየል የገዛ ፍየልህን ሲስተማቸው አንድ ሲስተም ያልተነቃ ሲስተም አላቸው። ህዝቡን የሚያታሉበት አንደኛው አረ ተወው አንተ ተወው እባክህ ይሄንን ተወው ይላል። ሲዘርፍ ሞባይል፣ ብር፣ ስልክ ምናምን ሀቤትን ተወው ይላል። አንዱ ገለጋጋይ ምናምን ይመስላል፣ ግን መጨረሻውንም ይዘውን ነው የሚሄዱት። ይሄ ምንድን ነው? አረ ደህና ሰው አላቸው እንድንል ተዲያለህ። አመራሩ ጋር ሪፖርት ካደረግ ሚስቴ እንደፈሯት ወይም እህት የተደፈረ ብለህ ሪፖርት ካደረግ የት አባቱ ተንበርከክ ይለዋል። እኒህ እኮ የኛ ኃይሎች አይደሉም ዝም ብሎ የመጡ ሲቪሎች ናቸው ይልሃል። አስታጥቋቸዋል። አንተ ዘወር ስትል ይለቃቸዋል። ተመልሰው ሂዱ በሉ ብሎ ይለቃቸዋል። ይመጡና ዲያግመኛ ተሄድ ያለሁ ብሎ እንዲያልሆነ አድርገው የሚሰሩልህን ይሰሩልሃል። አትሄድም። ስለዚህ ይህች ሲስተማቸው ናት፣ የአሰራር ሲስተማቸው። ለሁሉም ዛሬ በድል ተገናኘን። ድሉን ግለጽልን እናንሰናል። ድሉ በጣም ደስ ነው የሚለው መርሳ። በእውነት መከላከያን በመጥፎ የሚያነሳ ሰው ምንም ሞራሉ የለውም። የመጨረሻ የጠነባና የወረደ ኃይል ነው መከላከያ። በጣም ጀግንነቱን አሳይቶናል። በጣም ደስ በሚል ነው ነጻነታችንን አውጆልናል። አልሐምዱሊላ አላህ የተመሰገነ ይሁን። በላይ መኮንን ነው። ተመስገን ይልዋል ሰው ባያሌው ታሞ፣ ተመስገን ይልዋል ሰው ባያሌው ታሞ። ያማረረ ቶንዲ ጨምራል ደሞ የጨምራል ደሞ አቆይልኝ እንጂ አባባየን ተ ስማኝማ ልንገርህ ማዋየው ጥቅምት አምስት ቀን ጥቅምት አንድ ቀን ጀምረው ጥቅምት አምስት ቀን ከቁጠባ ቤት ወስዶ ምናምን የለለኝን ሽማግሌ በትሩም አምጥቼው በነበረ አሳይህ ነበረ። በታውጉር ታላችሁ ጎበዝ አንጋሎ እንደ ፍየል ይህን ይለኛል ይህን ይለኛል ይህን ይለኛል።
ቀልጠምጠም አድርጎ የሚፈልገኝ ልጅ የለም፣ የሚፈልገኝ ሚስት የለም፣ የሚፈልገኝ ወንድም የለም፣ የሚፈልገኝ ልጅ የለም፣ ወንድም የለም። አይደለህም አይ ጊራና ነው ያልን ውሃል ያለን ጊራና የሰማን ጊዜ አይ ጊራና ነው ያልን ወንድነቱን ስለሰማነ እና አሁን በእውነቱ ጉዳይ ይህን ሀሳብ የልንገር ብዬ ነው እንጂ ገለል አድርገ በሐኪም ቤት ብታይ ጉር ስላለ ጓጉሏል። በትሩን በቀን ብዛ ኑሩልኝ ያሳያችኋል። የተሰብረውን በትር አኑሪያት አለሁኝ። አይ በታይ አይ ቅልጥም ብሎ ሀዴጊስም ላይ በትር ይቀልጥማል እና ጨርሻለሁ። ይህን ጌታ ለመጨረሻው የእናንተ ይሁን።